ሰላም ውድ የፊደል ቲቺንግ ሚዲያ ቻናል ቤተሰቦች እንደምሰነበታችሁ። እንደተለመደው ለዛሬ ደግሞ ሐምሌ 7 2015 በትምህርት ሚኒስቴር አማካኝነት በተሰጠው ሀገራዊ የመውጫ ፈተና ላይ ቀሪ ጥያቄዎችን በክፍል 8 ይዤላችሁ ቀርቤያለሁ። ይህን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ለሌሎች እንዲደርስ ያድርጉ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ አበረታታለሁ። ወደ ቪዲዮ ኦኬ በመግቢያ ላይ እንደነገርኳችሁ ለዛሬ በክፍል 8 ሐምሌ 7 2015 ዓመተ ምህረት በትምህርት ሚኒስቴር አማካኝነት ለአካውንቲንግ ኤንድ ፋይናንስ ኮኦፐሬቲቭ አካውንቲንግ ኤንድ ኦዲቲንግ ተማሪዎች ከተሰጡት የመውጫ ፈተና በከፊል ነው ይዤላችሁ የቀረብኩት። አብራችሁን ቆዩ። Which of the following report is common to both sales and purchasing process? ለሴልስ እና ፐርቼዚንግ ፕሮሰስ ኮመን የሆነው ቢዝነስ ፋንክሽን የትኛው ነው ይለናል። ኦዲቲንግ ፕራክቲስ አንፃር ነው የምናየው። እንደምታውቁት ማንኛውም ቢዝነስ ማለት እንችላለን ሜንሊ መርቻንዳይዚንግ ቢዝነስ፣ ያው መርቻንዳይዚንግ ቢዝነስ ሪሴሊንግ አክቲቪቲ ላይ ኢንቮልቭ ያደረገ ቢዝነስ አይነት ስለሆነ ምን ማለት ነው? አይተሞችን ይገዛል፣ ኢንቨንተሪ እንላቸዋለን። ዘን ለከስተመሩ ደግሞ ይሸጣል። ሶ ሴልስ ትራንዛክሽንም አለው፣ ፐርቼዚንግ ትራንዛክሽንም አለው። ሌሎች ቢዝነሶችም ፎር ኦፕሬሽን ፐርፐዝም ይሁን ፎር ሴልስ ፐርፐዝም ይሁን ሴልስ እና ፐርቼዚንግ ትራንዛክሽን በአንድም በሌላ መንገድ ኢንቮልቭ ያደርጋሉ። በዚህ ሴልስ ትራንዛክሽን እና ፐርቼዚንግ ፕሮሰስ ውስጥ የሚከናወኑ አክቲቪቲዎች ውስጥ ኮመን የሆኑ በሁለቱም ፕሮሰሶች ኮመን የሆኑ የቢዝነስ ፋንክሽኖቹ የትኞቹ ናቸው ይለናል። ሴለር የሴልስ ፕሮሰስን የሚጀምረው ፍሮም ሪሲቪንግ ፐርቼዚንግ ኦርደር ነው። ፐርቼዚንግ ኦርደሩን ከከስተመሩ ሪሲቭ ያደርጋል። in this own collection of cash from the customer ከከስተመሩ ካሽን ኮሌክት ሲያደርግ ይሄ ሴልስ ፕሮሰሱ እንዲ ያደርጋል ማለት ነው። ሶ ለምሳሌ ሴለር ካምፓኒ ከከስተመሩ የግዥ ጥያቄውን ይቀበላል ወይም ደግሞ ፍላጎቱን ያያል፣ ዘን ይሸጣል። አሲዩም ኦን ክሬዲት ሶልድ ቢያደርግ አካውንት ሪሲቨብል ይኖረዋል። ያን አካውንት ሪሲቨብል ኮሌክት እስከሚያደርገው ያለው ሂደት ሴልስ ፕሮሰስ ነው። ወይራስ ፐርቼዚንግ ፕሮሰስ የምንለው ደግሞ የፐርቼዝ ኦርደር ሪኩዌስት ማድረግ ወይም ደግሞ ሜክ ፐርቼዝ ኦርደር የግዥ ጥያቄ ማካሄድ ከሚለው ይጀምርና ለቬንደር ወይም ደግሞ ለሳፕላየሩ ፔመንቱን እስከ መክፈል ድረስ ያለው ፕሮሰስ ነው። ሚኒንግ ግዥ ፍላጎቱን በፐርቼዚንግ ኦርደር ያስቀምጣል። ዘን አሲዩም ኦን አካውንት ፐርቼዝ ያደርጋል፣ በዱቤ ይገዛል። ሶ አካውንት ፔብል አለበት። አካውንት ፔብሉን ለሳፕላየሩ እስኪከፍል ያለው ሂደት ፐርቼዚንግ ፕሮሰስ ነው። ሶ በሁለቱም ኬዝ በሁለቱም ፕሮሰሶች ኮመን የሆኑ አክቲቪቲዎች የትኞቹ ናቸው ስንል ለምሳሌ በሴልስ ፕሮሰስ ላይ እንደምታዩት የተለያዩ አክቲቪቲዎች ይከናወናሉ። ፍሮም ሪሲቪንግ ፐርቼዚንግ ኦርደር፣ ፊሊንግ ከስተመር ኦርደር ኤንድ ከስተመር ሪከርዱን ሜንቴን ማድረግ፣ ከስተመሩን ቢል ማድረግ ለተሸጠው ጉድ ኤንድ ሰርቪስ፣ እንዲሁም ሪሲቨብሉን ኮሌክት ማድረግ፣ ፋይናሊ ሊሰበሰብ የሚችለውን እስቲሜት ማድረግ ካሽ ሪሲፕት የምንለው ፕላስ የሴልስ አማውንቱን ወይም ደግሞ የሴልስ ፎርካስቲንግ ማከናወን። እነዚህ አክቲቪቲዎች በሴልስ ፕሮሰስ የሚከናወኑ አክቲቪቲዎች ናቸው። በፐርቼዚንግ ፕሮሰስ ደግሞ ፐርቼዝ ኦርደር ሜድ ማድረግ፣ ያለበትን ዕዳ ዲተርማይን ማድረግ ስሩ ዚስ ትራንዛክሽን ማለት ነው። የተፈጠረውን አካውንት ፔብል ዲተርማይን ማድረግ፣ የቬንደርን ሪከርድ ሜንቴን ማድረግ፣ ኢንቨንተሪውን ኮንትሮል ማድረግ፣ ታይምሊ ኤንድ አኪዩሬት የሆነ የሳፕላየር ፔመንት መፈጸም ነው። መጨረሻ ላይ የግዥ ሁኔታውንና በግዥ ምክንያት አውትፍሎው የሚሆነውን ካሽ ኤስቲሜት ማድረግ፣ ፎርካስት ማድረግ ቤዚክ የምንላቸው የቢዝነስ ፋንክሽን ናቸው ኢን ፐርቼዚንግ ፕሮሰስ ማለት ነው። ይሄን ካየን ወደ ጥያቄው ስንመጣ ኤ ምን ይለናል? ካሽ ሪሲፕት ፎርካስት ኤንድ ካሽ ሪኳየርመንትስ ፎርካስት። ሁለቱ በተለያየ ፕሮሰስ ውስጥ ያሉ ትራንዛክሽን አክቲቪቲዎች ናቸው። ካሽ ሪሲፕት ፎርካስት እዚህ ጋር እንዳያችሁት ሴልስ ፕሮሰስ ላይ ያለ ቢዝነስ ፋንክሽን ነው። ካሽ ሪኳየርመንት ኦር አውትፍሎ ፎርካስት የምንለው ደግሞ በፐርቼዚንግ ነው። ሶ ኤ መልስ አይሆንም ማለት ነው። ቢ ፋይናንሻል ስቴትመንት ኢንፎርሜሽን ይለናል። ቤዚካሊ በሁለቱም ፕሮሰሶች ፋይናንሻል ስቴትመንት ኢንፎርሜሽን ፕሮቫይድ ያደርጋሉ። ምክንያቱም የሴልስ ፕሮሰስን የፐርቼዚንግ ፕሮሰስን ኢንፑታቸው እነዚህ አካውንቲንግ ኢንፎርሜሽን ይሁን እንጂ ፋይናሊ አውትፑታቸው ፋይናንሻል ስቴትመንት ኢንፎርሜሽን ፕሮቫይድ ማድረግ ነው። ሶ በሁለቱም ኬዝ ፋይናንሻል ስቴትመንት ኢንፎርሜሽን ፕሮቫይድ ማድረግ ኮመን ነው ማለት ነው። ዲስክሪፓንሲ ሪፖርት ኤንድ ባድ ደብት ሪፖርት ይለናል።
ዲስክሪፓንሲ ሪፖርት ይሄ ብዙ ጊዜ ኮመን የሚሆነው በፐርቻይዚንግ ፕሮሰስ ነው። ምን ማለት ነው? ዲስክሪፓንሲ ሪፖርት ማለት ባየሩ ፐርቻይዚንግ ኦርደሩ መሰረት የተደረገ ፕሮዳክት ሪሲቭ ካላደረገ ዲስክሪፓንሲ ሪፖርት ያዘጋጃል። ለምሳሌ ፐርቻይዚንግ ኦርደሩ ላይ የተቀመጠው ኔም ኦፍ ዘ አይተም፣ ኳንቲቲው፣ እንደዚሁም ኳሊቲው፣ ዲቴይል ስፔሲፊኬሽን ኦፍ ዘ አይተም ከተቀበለው አይተም ጋር አነጻጽሮ ጉድለት ካለበት ዲስክሪፓንሲ ሪፖርት ያዘጋጃል በፐርቻይዚንግ ፕሮሰስ። ባድ ደብት ሪፖርት ሜንሊ ከማን ጋር የተያያዘ ነው? ከካሽ ሪሲፕት ፎርካስት ጋር የተያያዘ ነው። በሴልስ ፕሮሰስ አካውንት ሪሲቨብል ይፈጠራል። አካውንት ሪሲቨብላችን ደግሞ ሁሉም አካውንት ሪሲቨብል በተፈቀደው ጊዜ ወይም ደግሞ በተቀመጠለት ክሬዲት ተርም ኮሌክት ላይሆን ይችላል። ፔሪዲካሊ የማይሰበሰበውን የሪሲቨብል መጠን እስቲሜት ማድረግ ሊኖርብን ይችላል። በዚህ ምክንያት ባድ ደብት ኤክስፔንስ ራይት ኦፍ የሚደረግ ሪሲቨብል ሊኖር ይችላል። ባድ ደብት ሪፖርት ይኖረናል ማለት ነው። መልስ የሚሆነን ቢ ነው ማለት ነው። The other question, identify the one that is not the case of liquidation of cooperative society. የህብረት ስራ ማህበራት ሊኩዊዴሽን ምክንያት የማይሆነው የትኛው ነው ይለናል። በነገራችን ላይ በኢትዮጵያ የህብረት ስራ ማህበራት ፕሮክላሜሽን ወጥቶለት እየተሰራበት ያለ ስራ ነው። አኮርዲንግ ቱ ኮኦፐሬቲቭ ሶሳይቲስ ፕሮክላሜሽን ፓርት 8 ላይ ስለ ዲዞሉሽን ኤንድ ዊዲንግ አፕ ኦፍ ኮኦፐሬቲቭ ሶሳይቲስ ያወራል። ስለ ህብረት ስራ ማህበራት መፍረስና ሂሳባቸውን ስለ መዝጋት ያወራል። ጥያቄው የሚለን የስራ ህብረት ማህበራት ሊዘጉ ወይም ሊፈርሱ የማይችሉበት ከሚከተሉት የትኛው ምክንያት ነው ይለናል። ከዚህ ፕሮክላሜሽን አንፃር እነዚህ ፖይንቶች ተቀምጠዋል። ሌሎች ፖይንቶችም አሉ፣ ግን ለዚህ ጥያቄ አስፈላጊ ናቸው ብዬ ያሰብኳቸውን ብቻ ነው ይዣቸው የመጣው። ምን ይላል? አንደኛው 2/3 በሆነው ማጆሪቲ ቮት ኦፍ ጀነራል አሴምብሊ ዲሲዥን እንዲፈርስ ከተወሰነ ይለናል። የጠቅላላ ጉባኤው በ2/3 በሆነ ድምፅ ተቋሙ እንዲፈርስ ከወሰነ ኮኦፐሬቲቭ ሶሳይቲው ይፈርሳል ይላል። ሌላው if number of member fell below 50 or minimum requirement የኮኦፐሬቲቭ ሶሳይቲ ፎርሜሽን ላይ ወይም ስታብሊሽመንት ላይ የተቀመጡ ሚኒመም ሪኳየርመንቶች አሉ። የአባላት ቁጥር አንዳንዴ 50 ነው፣ አንዳንዴ በኤክሰፕሽናል ኬዝ እስከ 3 ድረስ የሚወርድበት ሁኔታ አለ እና የነምበር ኦፍ ሜምበር ከሪኳየርመንቱ በታች ከሆነ እንዲፈርስ ወይም ደግሞ እንዳይቀጥል ይደረጋል ነው። ሌላኛው ምክንያት በፍርድ ቤት ትዕዛዝ እንዲፈርስ የመደረግ እድልም ይኖረዋል ይለናል። ሌላኛው ኦዲት ሪፖርቱ ቢዝነሱ ባንክራፕት እንዳደረገ ካረጋገጠና ኪሳራው የሥራ ማህበራቱን ህልውና አደጋ ላይ የሚጥል መሆኑ ከተረጋገጠ ጀነራል አሰምብሊውን ካጸደቀው እንዲፈርስ ይደረጋል ይላል። እነዚህም ፖይንቶችን እናያዝና ወደ ምርጫዎቹ እንምጣ። ኤ ባይ ኮርት ዲሲዥን ቱ ቢ ሊኩዊዴትድ ይለናል። እውነት ነው፣ በፍርድ ቤት ትዕዛዝ ሊኩዊዴት ሊደረግ ይችላል። ቢ ባንክራፕሲ ፕሮሲዲንግ ፎር 2 ኮንሲኪቲቭ ይርስ ይለናል። ለ2 ተከታታይ ዓመታት ኪሳራን ማስተናገድ። በነገራችን የ2 ዓመት ተከታታይ ኪሳራ መኖር ብቻ ቢዝነሱን ለመዝጋት በቂ ምክንያት አይሆንም። እዚህ ጋር እንደምትመለከቱት ምንድነው የሚለን? የኦዲት ሪፖርቱ ማረጋገጥ አለበት ባንክራፕስ እንደተፈጠረ። አንድ ሁለተኛ ይህ ኪሳራ የሥራ ህብረት ማህበራቱን ህልውና አደጋ ላይ የሚጥል መሆኑ መረጋገጥ አለበት። ሁለት ሶስተኛ በጀነራል አሴምብሊው መጽደቅ አለበት። እነዚህ ነገሮች ካልተሟሉ በሂሳብ ጉድለት ምክንያት በኪሳራ ምክንያት እንዲዘጋ አይደረግም። ትክክለኛ መልሳችን ቢ ነው። ሲን ግን እንመልከት። if number of member fail below 50 or minimum requirement ከሚጠበቀው ዝቅተኛ የአባላት ቁጥር ወይም ደግሞ ከ50 በታች ሆኖ ከተገኘ ይላል። ይሄ ህጉ ስለሚለን እውነት ነው፣ ይፈርሳል። ዲ 2/3 በሆነው የጀነራል አሴምብሊ ማጆሪቲ ቮት ዲሲዥን እንዲፈርስ ከተወሰነ ይለናል። ይሄም እውነት ነው። ስለዚህ ከሚከተሉት ውስጥ የኮኦፐሬቲቭ ሶሳይቲ ሊኩዊዴት ለማድረግ በቂ ምክንያት የማይሆነው ስለሚለን መልሳችን ቢ ነው ማለት ነው። ኦኬ the other one, which one of the following statement is false about the task involved in accounting system installation and revision? ይሄ የአካውንቲንግ ኢንፎርሜሽን ሲስተም ኮርስ ጥያቄ ነው። በአካውንቲንግ ሲስተም ኢንስታሌሽን እና ሪቪዥን ሂደት ውስጥ ትክክል ያልሆነው ስቴትመንት የትኛው ነው የሚለን። በነገራችን ላይ በሲስተም ዲቨሎፕመንት 4 ስቴጆች አሉ። አንደኛው ፕላኒንግ ኤንድ ኢንቨስቲጌሽን የምንለው ስቴጅ ነው። ዘን አናላይሲስ የምንለው ስቴጅ አለ። ዘን ዲዛይን የምንለው ስቴጅ አለ። ፋይናሊ ኢምፕሊሜንቴሽን ፎሎ አፕ ኤንድ ሜንቴናንስ ኢን ዋን ፓኬጅ
አንድ ስቴጅ ናቸው እነዚህ። እነዚህን 4 ስቴጆች እንመልከት። የመጀመሪያው ስቴጅ ፕላኒንግ ኤንድ ኢንቨስቲጌሽን ነው። እዚህ ስቴጅ ላይ ኤግዚስት ያደረገው አካውንቲንግ ሲስተም አለ። ያን አካውንቲንግ ሲስተም ኢንቨስቲጌት ማድረግ አንድ፣ አዲስ ሲስተም ከሆነ ደግሞ ዲቨሎፕ የሚደረገው የስተዲ ቲም ኦርጋናይዝ ማድረግ፣ እንደዚሁም ስትራቴጂክ ፕላን ዲቨሎፕ ማድረግ በዚህኛው ፌዝ የሚያልቅ ስራ ነው። ሁለተኛው ስራ ላይ ስንመጣ አናላይሲስ ነው። አናላይሲስ ላይ ለሲስተም ዲቨሎፕመንት የሚያስፈልጉ መረጃዎችን፣ ዳታዎችን፣ ኢንፎርሜሽኖችን አይደንቲፋይ ማድረግ ፕላስ ኤግዚስት ያደረገውን ሲስተም ስትሬንግዙን እና ዊክነሱን አይደንቲፋይ ማድረግ፣ ደካማ ጎኑ ምንድነው፣ ጠንካራ ጎኑ ምንድነው የሚለውን መለየት። ምክንያቱም ሪቫይዝ ልናደርግ ሊሆን ይችላል ወይም ደግሞ አዲስ ሲስተም ዲዛይን ለማድረግ ኤግዚስት ያደረገውን ሲስተም ጥንካሬና ደካማ ጎን እንዲሁም የሚያስፈልጉ መረጃዎችን መሰብሰብ ያስፈልጋል። ሶስተኛ ዲዛይን ነው። ናው አናላይሲስ ላይ የወሰድነውን ግብዓት መሰረት አድርገን አናላይሲስ ላይ የለየናቸውን ዊክነሶች የሚቀንስ ስትሬንግዙን ደግሞ የሚያጠናክር ሌላ ሲስተም ዲዛይን ማድረግ፣ ቼንጅ ማድረግ የሚያስፈልግ ከሆነ የተወሰነ ሪቪዥን ሞዲፊኬሽን የሚፈልግ ዲዛይን ከሆነ የሞዲፊኬሽን ዲዛይን መስራት፣ አዲስ ዲዛይን ከሆነ የሚፈልገው ኒው ዲዛይን ዴቨሎፕ ማድረግ ዲዛይን የሚለው ስቴጅ ላይ የሚሰሩ ስራዎች ናቸው። የመጨረሻው ስቴጅ አሁን አዲስ ሲስተም ወይም ደግሞ ሞዲፋይ የተደረገ ሲስተም አለን። ናው ለዚህ ሲስተም የሚያስፈልጉ ሪሶርሶችን አኳየር ማድረግ፣ እንደዚሁም ሰራተኞቹ ሲስተሙን ኢዚሊ ከስተማይዝ ማድረግ እንዲችሉ፣ ራን ማድረግ እንዲችሉ ትሬን ማድረግ፣ እነሱን ፎሎ አፕ ማድረግ ስራ የሚሰራበት ስቴጅ ነው። Given this information, let's back to the choice. A. In both new system installation and revision, analysis should precede system design. አዲስ ሲስተም ዲቨሎፕ ማድረግ የሚሆን በሪቪዥን ሂደት ውስጥ አናላይሲስ የምንለው ስቴጅ ከሲስተም ዲዛይን መቅደም አለበት ይለናል። which is true። እንደምታዩት አናላይሲስ ሰከንድ ስቴጅ ነው፣ ዲዛይን ደግሞ ሰርድ ስቴጅ ስለሆነ ማለት ነው። B. Problems on existing system are identified on system analysis stage rather than system design stage ይለናል። it is true ምንድነው የሚለን የኤግዚስት ያደረገው ሲስተም ችግሮች የሚለዩት ሲስተም አናላይሲስ የሚባለው ስቴጅ ላይ ነው። C. New system should be designed based on feedback from system implementation stage ይለናል። look አዲስ ሲስተም እዚህ ጋር ዲቨሎፕ የምናደርገው ኢምፕሊሜንቴሽን ከተባለው ስቴጅ ላይ ከምናገኘው ፊድባክ ነው ይላል። it is false። rather ዲዛይን የምናደርገው አናላይሲስ የሚባለው ስቴጅ ላይ በሚኖረን ግብዓት መሰረት ነው። እዚህ ጋር አዲስ ዲዛይን የምናደርግ ወይም ደግሞ ሞዲፋይ የምናደርገው ሲስተም የሚኖር ማለት ነው። ሶ ፎልስ ስለሚለን መልሳችን ሲ ነው። ዲ የሚያስፈልጉ ዳታዎች፣ መረጃዎች አናላይሲስ ስቴጅ ላይ አይደንቲፋይድ መደረግ አለባቸው። እውነት ነው። እዚህ ጋር እንዳያችሁት አይደንቲፋይ ዘ ኢንፎርሜሽን ኒድስ ይለናል። አስፈላጊ የሆኑ መረጃዎች፣ ዳታዎች አይደንቲፋይ ይደረጋሉ አት አናላይሲስ ስቴጅ ነው። ሲ ማነው ዲም ትክክል ነው። ስለዚህ ፎልስ ስለሚለን ትክክል ያልሆነው ሲ ነው ማለት ነው። ኦኬ the other question, the title of United Nations Resolution 56/114 on Cooperative ይለናል። የተባበሩት መንግስታት ድርጅት ሪዞሉሽን 56/114 በተባለ አጀንዳው ላይ የሥራ ማህበራት ህብረትን አጀንዳ አድርጎ ተወያይቷል። በዚህ አጀንዳው በዋናነት የሚያተኩረው ምንድነው? ኮኦፕሬቲቭስ ለሶሻል ዲቨሎፕመንት ሊኖራቸው የሚችል ፖቴንሻል ምንድነው? የኮኦፕሬቲቭ ተቋማት ሴቶችን እንደዚሁም ሶሻሊ ኤክስክሉድ የተደረጉ ግሩፖችን አካታች ሆነው እንዲቀጥሉ ፎርሙ ምን መሆን መቻል አለበት ስለሚሉ ፖይንቶች ዝርዝር የሪዞሉሽን ፖይንቶች የተቀመጡበት ነው። ሶ ታይትሉ ኮኦፕሬቲቭስ ኢን ሶሻል ዲቨሎፕመንት ይል ነበር። ስለዚህ መልሳችን ዲ ነው ማለት ነው። Okay, the other question, all of the following are part of test of controls for the occurrence assertion in the acquisition and payment cycle except ይላል። በአኪዚሽን and payment cycle occurrence assertion ሌቭል ውስጥ ልንተገብረው የማንችለው አክቲቪቲ የትኛው ነው ይለናል። Let's define acquisition and payment cycle. Acquisition and payment cycle ማለት it is a transaction includes the acquisition of and payment for good and service. So a transaction cycle includes acquisition of የዕቃ ግዢ ያለበት እንደዚሁም የዕዳ ክፍያ ያለበት ሳይክል acquisition and payment cycle እንለዋለን። በዚህ ሂደት የሚከተሉት አክቲቪቲዎችን ልናከናውን እንችላለን። የመጀመሪያው
አውቶራይዜሽን ኦፍ ፐርቼዝ ግዥ የሚለው ትራንዛክሽኑ ሪስፖንሲብል በሆነ በዲ አፕሩቭ ሆኗል አውቶራይዝ ሆኗል ወይስ አልሆነም የሚለው ማየት ይኖርብናል። አውቶራይዜሽኑን ማየት ይኖርብናል። ፐርቼዝ ኦርደሩ አውቶራይዝ ስለመደረጉ ቼክ ማድረግ ይኖርብናል። ሌላው ሴፓሬሽን ኦፍ አሴት ኮስቶዲ ፍሮም አዘር ፋንክሽንስ ወይም ደግሞ ሴግሪጌሽን ኦፍ ዲዩቲ መኖሩን ቼክ ማድረግ አለ። ምንድነው የሚገዙ አይተሞች ጉድ ኤንድ ሰርቪስ ሪሲቭ የሚያደርገው አካል እና ግዥን የሚፈጽመው አካል እንዲሁም ኳሊቲውን ኢንስፔክት የሚያደርግ አካል ሴፓሬት መሆን አለባቸው ነው። ያ ካልሆነ የመጭበርበር ስርቆት የመፈጸም እድሉ ከፍተኛ ነው ማለት ነው። ነምበር 3 ታይምሊ ሪኮርዲንግ ዘ ኤንድ ኢንዲፔንደንት ሪቪው ኦፍ ትራንዛክሽን የፐርቼዚንግ ትራንዛክሽኑንም የፔመንት ትራንዛክሽኑም ታይምሊ ሪከርድ መደረጉን ማረጋገጥ ሊኖርብን ይችላል። ሌላው ፔመንቱን ደግሞ አውቶራይዝ ስለመደረጉ ክፍያው ከመከፈሉ በፊት አሁንም ሬስፖንሲብል በሆነ በዲ አሳይን በተደረገው በዲ አውቶራይዝ ሆኗል ወይስ አልሆነም፣ ጸድቋል ወይስ አልጸደቀም የሚለው ማየት ይኖርብናል ማለት ነው። ወደ ጥያቄው ስንመጣ ኦከረንስ አዘርሽን የምንለው እንደምታውቁት በርካታ የፋይናንሻል ስቴትመንት አዘርሽን ሌቭሎች አሉ። ከዛ ውስጥ ኦከረንስ ነው የተጠየቅነው። ኦከረንስ ማለት ዲዩሪንግ ዘ ፔሪድ የተከናወኑ ኢቨንቶች ኦር ትራንዛክሽን ሪሊ ሃፕን አድርገዋል ወይ ኦከርድ አድርገዋል ወይ ነው። ኦከር ስለማድረጋቸው ለማረጋገጥ የትኛውን አክቲቪቲ አንከተልም ነው የሚለን። ሌትስ ስታርት ፍሮም ዲ ኤግዛማይን ፔመንት ዶክመንትስ ፎር አፕሮቫል። አሁን ከግዥ ጋር ተያይዞ የምናየው ሌላኛው ትራንዛክሽን ፔመንት አለ ብለናል። ስለዚህ ፔመንቱ አፕሩቭ ስለመደረጉ ቼክ ማድረግ ኤግዛማይን ማድረግ አውቶራይዜሽን ኦፍ ፔመንትስ የምንለው ነው። ሪስፖንሲብል የሆነው በዲ አፕሩቭ ስለማድረጉ ኤግዛማይን ማድረግ ይሄ አንደኛው አክቲቪቲ ነው። ትክክል ነው ማለት ነው። ሲ ኢንስፔክሽን ኦፍ ፐርቼዝ ኦርደር ኤቪደንሲንግ አውቶራይዜሽን ፐርቼዝ ኦርደሩ አውቶራይዝ መደረጉን ኢንስፔክት ማድረግ ይሄም ትክክል ነው። የግዥ ጥያቄው በሚመለከተው ሰው መጽደቁ መታየት አለ። ሌላው ኦብዘርቬሽን ኦፍ ኤግዚስተንስ ኦፍ ፕሮፐር ሰግሪጌሽን ኦፍ ዲዩቲ በፔመንት ኤንድ አኪዚሽን ሳይክል ውስጥ የሚከናወኑ ትራንዛክሽኖች ኢምፐዝልመንትን ኦር ሚስዩዝን በማይፈጥር መንገድ አፕሮፕሪየት የሆነ ሰግሪጌሽን ኦፍ ዲዩቲ ሊኖር ይገባል። ያን መኖሩን ማረጋገጥ ይሄም ሌላኛው አክቲቪቲ ነው። ምን ይለናል? ትሬሲንግ ኤ ሳምፕል ኦፍ ጉድስ ሪሲቪንግ ኖት ቱ ኢንትሪ ኦን ፐርቼዝ ጆርናል ይለናል። በነገራችን ላይ ጉድስ ሪሲቪንግ ኖት ማለት ብዙ ጊዜ የዌርሃውሲንግ ዶክመንቴሽን ነው። ዌርሃውስ ላይ ያለ ሰው መጋዘን ላይ ያለ ሰው ሻጭ እቃዎችን ሲያመጣለት የተቀበላቸውን እቃዎች ታይፑን፣ ኳንቲቲውን፣ ኳሊቲውን ዲቴይል ስፔሲፊኬሽኑ የሚመዘገብበት ቴብል ነው። ባይ ዘ ዌይ ሴለሩም ባየሩም እችን ጉድስ ሪሲቪንግ ኖቷን የምንላትን ዶክመንት ያደርጋሉ። ሴለሩ ሰጥቻለሁ እንደዚህ አይነት አይተሞችን ለማለት፣ ባየሩም ደግሞ እነዚህ አይተሞችን ተቀብያለሁ ለማለት። ብዙ ጊዜ ጉድስ ሪሲቪንግ ኖት ከፐርቼዝ ኦርደሩ ጋር ክሮስ ቼክ ለማድረግ ነው የምንጠቀመው። ፕላስ በዚህ ትራንዛክሽን የሚለን ምንድነው? ጉድስ ሪሲቪንግ ኖቷ ከኢንቮይሷ ጋር አታች ስለምትደረግ ፐርቼዝ ጆርናል ላይ ስለመመዝገብ ስላለመመዝገቧ ማረጋገጥ ነው። ይሄ ኮምፕሌትነስ አዘርሽን ነው ወይም ደግሞ አኪሬሲ የምንለው የአዘርሽን አይነት ነው። የተጠየቅነው ኦከረንስ አዘርሽን ስለሆነ ካሉት አማራጮች ኦከረንስ አዘርሽን ላይ የማንከተለው የአክቲቪቲ አይነት ኤ ነው ማለት ነው። The other question, in determining the scope of an IT audit, the auditor should pay most attention to ይለናል። IT audit ምን ማለት ነው? Look, the purpose of an IT audit is to evaluate the efficiency, effectiveness, security, compliance, and alignment of IT function with the organizational goal and objective ነው የሚለን። በዚህ የIT audit ስራ ውስጥ ኦዲተሩ በይበልጥ መጨነቅ ያለበት ከሚከተሉት ስለ የትኞቹ ነው ይለናል። the cost of the audit ስለ ኦዲት ወጪ ይለናል። እዚህ ጋር ካሉት አማራጮች ማች ቦዘር ማድረግ ያለበት ጉዳይ አይደለም። B threat and risk ነው የሚለን ትክክለኛው መልስ ስለዚህ ነው መጨነቅ ያለበት። C listing of standard control procedure ስለተዘረዘሩት የስታንዳርድ ፕሮሲጀሮች እውነት ነው ኮንሰርን አድርጎ ኦዲት ፕራክቲሱ ማከናወን አለበት። ግን ካሉት አማራጮች ማች አቴንሽን መስጠት ያለበት threat and risk ለሚባሉት ሁኔታዎች ነው። D what the IT manager asks to be evaluated IT ማኔጀሩ ኢቫሉዌት እንዲደረግ የጠየቃቸውን ነገሮች ላይ ነው ቦዘር ማድረግ ያለበት ይለናል። ኖ መልሳችን ቢ ነው ማለት ነው።
Okay, the other question, cooperative policy objective is the transformation of subsistence farming into ይለናል። በስራ ህብረት ማህበራት ፖሊሲ ውስጥ የሰብሲስተንስ ፋርሚንግ ወደ የትኛው የፋርሚንግ ስቴጅ ነው ትራንስፎርም እንዲሆን የሚፈለገው ነው የሚለን። ሰብሲስተንስ ፋርሚንግ ማለት አርሶ አደሮች የሚያመርቱት ምርት ከፍጆታ የዘለለ አይደለም፣ ለገበያ የሚበቃ አይደለም። it is sufficient only for consumption ነው no for trading እንደማለት ነው። ሶ የሰብሲስተንስ ፋርሚንግን ብዙ ጊዜ ትራንስፎርም ማድረግ የሚፈለገው ወደ ሞደርን ኮመርሻል ፋርሚንግ ነው ትራንስፎርም እንዲደረግ የስራ ማህበራት ፖሊሲዎች እንደ ኦብጀክቲቭ ያስቀመጡ። አርሶ አደሮች የሚያመርቱት ምርት ሊሆን ይችላል ኦር ሊቭ ስቶክ ሊሆን ይችላል ከኮንሳምፕሽን አልፎ ለኮመርሻል ፐርፐዝ የሚሆን ለትሬዲንግ ፐርፐዝ የሚሆን ፋርሚንግ ውስጥ ትራንስፎርም እንዲሆን ይፈልጋል። ትክክለኛው መልስ ሲ ነው ማለት ነው። The other one, ሮችዳል ኢኩዊቴብል ሶሳይቲ was formed at ይለናል። በነገራችን ላይ 1844 ሮችዳል በምትባል ከተማ ላይ የጥጥ ፋብሪካ ውስጥ በሚሰሩ የእጅ ባለሙያዎች አማካኝነት የመጀመሪያው ዘመናዊ የትብብር ንግድ ተቋቁሟል። ሚለን ምንድነው? በዚህች ከተማ ላይ ኢኩዊቴብል የሆነ ሶሳይቲ ፎርም የተደረገው ሀገሩ የት ነው ይለናል። እዚህ ጋር እንደምታዩት ኖርዝ ፓርት ኦፍ ኢንግላንድ ነው። መልሳችን ኢንግላንድ ነው ማለት ነው። The other question, under which of the following set of circumstances might be the auditor's disclaim an opinion? እንደምታውቁት የተለያዩ የኦዲት ኦፒኒዮኖች አሉ። ቤዚካሊ በአራት እንከፍላቸዋለን። አድቨርስ ኦፒኒየን የምንለው፣ ኳሊፋይድ ኦፒኒየን፣ አንኳሊፋይድ ኦፒኒየን እና ዲስክሌመር ኦፒኒየን የምንለው ማለት ነው። ዲስክሌመር ኦፒኒየን ምን ማለት ነው ስንል it issued when the auditor has unable to satisfy himself or herself that the overall financial statements are fairly presented. overall financial statement fairly present አድርጓል ወይስ አላደረገም የሚለውን ለማረጋገጥ አለመቻል ወይም ደግሞ የሚያረካ ነገር ይህን ነገር ለማለት የሚያስደፍር ማቴሪያል የሆነ ሊሚቴሽን ስኮፕ ኦፍ ዘ ኦዲት መኖር። እንደዚህ አይነት ነገሮች ከተፈጠረ ዲስክሌመር ኦፒኒየን ነው የሚጻፈው። ወይም ምን ማለት ነው? ኦዲተሩ ሲግኒፊካንት የሆነ ኖውሌጅ ጋፕ ተፈጥሮበታል ወይም ደግሞ ሳፊሽንት የሆነ ኤቪደንስ ማግኘት አልቻለም። ምን ለማድረግ? ኦዲት ፕራክቲሱን ለማከናወን። ወይም በሌላ አኳኋን እንላለን በኦዲተሩ መካከልና በክሊያንቱ መካከል ነን ኢንዲፔንደንት ሪሌሽንሺፕ አለ። ሚኒንግ ሁለቱ የኦዲተር እና የክሊያንት ሪሌሽንሺፕ የኦዲት ፕራክቲስን ለማከናወን በቂ አይደለም ሲባል ኦዲተር ዲስክሌመር ኦፒኒየን ይጽፋል ማለት ነው። ካሉት አማራጮች ዲስክሌመር ኦፒኒየን የሚጻፈው በየትኞቹ ምክንያት ነው? ኤ there are significant scope limitation on the audit ኦዲቱ ላይ significant scope of limitation ሲኖር ይላል። መልሳችን ኤ ነው። the other point, which of the following is correct about sociological motive to join the cooperatives? በስራ ማህበራትን ጆይን ለማድረግ በጣም በርካታ ምክንያቶች አሉ። ኢኮኖሚካል፣ ሶሻል ኤንድ ካልቸራል፣ ፖለቲካል የምንላቸው ሞቲቮች አሉ። ከዚህ ውስጥ ሶሺዮሎጂካል ሞቲቭ የትኛው ነው ይለናል። አይዞሌሽን ኤንድ ሎንሊነስ፣ ሰርች ፎር ሴኩሪቲ፣ ኢንቴንሽን ፎር ቢንግ ሪች፣ ሰርች ፎር ፕሮቴክሽን ይለናል። ካሉት አማራጮች የሶሺዮሎጂካል ሞቲቭ የሆነው ኤ ነው። መልሳችን ኤ ነው ማለት ነው። Okay, the other question, which one of the following is not the power of general assembly? በኮኦፕሬቲቭ ሶሳይቲ ተቋም ውስጥ የጀነራል አሰምብሊ የጠቅላላ ጉባኤው ስልጣን ያልሆነ የትኛው ነው ይለናል። አመታዊ ኦዲት ሪፖርት ማጽደቅ ወይም ደግሞ በጀት ማጽደቅ፣ አንድ የተለያዩ የኮሚቴ ሜምበሮችን ሰሌክት ማድረግ፣ እነዚህ ዋና ዋና የጀነራል አሰምብሊ አክቲቪቲዎች ናቸው። ከሰጡት አማራጮች ሰራተኞች መመልመል ይሄ የስራ አስኪያጅ እና ታች ያሉ የኮሚቴ ሜምበርስ ሮል ነው። ስለዚህ የማይሆነው ስለሚለን የሰራተኞችም ቅጥር ጋር ተያይዞ ያሉት አክቲቪቲዎች መልስ ይሆናል ማለት ነው። The other one, which one of the following is false ይለናል። A, the risk of material misstatement is a function of inherent and controlled risk. It is true. risk of material misstatement ሁለት ቤዚክ ሪስኮች አሉት፣ inherent and controlled risk የምንለው። B, a financial statement that contain immaterial misstatement is not considered to show true and fair view ይለናል። It is false. ማቴሪያል የሆነ ሚስስቴትመንት ሲኖረው ብቻ ነው true and fair view አያሳይም ብለን መናገር የምንችለው እንጂ ፋይናንሻል ስቴትመንት 100%
ከኤረር ወይም ደግሞ ከሚስ ስቴትመንት ነፃ ሊሆን አይችልም። ግን ሚስ ስቴትመንቱ ኢማቴሪያል ነው። ሶ ኢማቴሪያል ከሆነ ትሩ እና ፌር ቪው ነው ለማለት ያስችላል። ስለዚህ ትክክለኛ መልሳችን ቢ ነው፣ ፎልስ ስለሚለን ሲ knowledge about the client industry is an essential factor for a successful audit. ኦዲተሩ የክላይንት ኢንዱስትሪውን በተመለከተ በቂ መረጃ ካለው ኖውሌጅ ካለው ሳክሰስፉሊ የኦዲት ፕራክቲሱን ለማከናወን ይጠቅመዋል ይለናል። it is true. ዲ ኦዲት ፕላኒንግ can keep audit cost reasonable. it is true. ኦዲት ፕላኒንግ ብዙ ጊዜ የኦዲቲንግ ኮስታችንን ሪዝኔብሊ ሴት ለማድረግ ዲተርማይን ለማድረግ እንደዚሁም ኮንትሮል ለማድረግ ጠቃሚ ነው እንላለን። ሶ ዲም ትክክል ነው። ስለዚህ ትክክለኛ መልሳችን ቢ ነው ማለት ነው። Other question, which of the following is correct? A. Auditors apply professional judgment only on deciding on the type of opinion. No. ምንድነው የሚለን? ኦዲተሮች የፕሮፌሽናል ጀጅመንታቸውን የሚጠቀሙት የኦዲት ኦፒኒየን ታይፖችን ለመረጥ ነው። አድቨርስ ኦፒኒየን፣ ኳሊፋይድ፣ አንኳሊፋይድ እንደዚሁም ዲስክሌመር የሚባለውን ኦፒኒየን አይነት ለመወሰን ነው ፕሮፌሽናል ጀጅመንታቸውን መጠቀም ያለባቸው ይለናል። ይሄ ፎልስ ነው። በሁሉም የኦዲቲንግ ፕራክቲስ ላይ አፕሮፕሪየት ሆኖ ሲገኝ ፕሮፌሽናል ጀጅመንት ያስፈልጋል። ሌላው የሚያወራው ስለ ሊሚትድ አሹራንስ እና ስለ ሪዝኔብል አሹራንስ ነው። ቢፎር ዚስ እስኪ ሊሚትድ አሹራንስ ምን ማለት ነው፣ ሪዝኔብል አሹራንስ ምን ማለት ነው የሚለውን እንመልከት። ሪዝኔብል አሹራንስ ማለት ኢን አን ኦዲት ኢንጌጅመንት ኦዲተሩ አሹር የሚያደርገው ሌቭል ሃይ ኳሊቲ በት ኖት አብሶሉት ሌቭል ኦፍ አሹራንስ ነው። ሊሚትድ አሹራንስ ሜንሊ ዲፔንድ የሚሆነው it is on the company's management team information source ነው። የካምፓኒው ማኔጅመንት ቲም በሚሰጠው ኢንፎርሜሽን ሶርስ ዲፔንድ የሆነ ነው። ሶ ሊሚትድ የሆነ አሹራንስ ነው ያለው። በነገራችን ላይ የእነዚህን ሁለት አሹራንሶች የሪፖርቲንግ ታይፓቸውን ስንመለከት ብዙ ጊዜ ሪዝኔብል አሹራንስ ፍሬምድ የሚደረገው ኢን ፖዚቲቭ ሴንስ ነው። ሊሚትድ አሹራንስ ደግሞ ፍሬምድ የሚደረገው ኢን ኔጌቲቭ ሴንስ ነው። ለምሳሌ ሪዝኔብል አሹራንስ ላይ ራይት የምናደርገው ሪፖርት እንደዚህ ነው የሚሆነው። ቤዝድ ኦን ዘ ፕሮሲጀር ፐርፎርምድ ባከናወነው ፕሮሲጀር ኢን አወር ኦፒኒየን ዘ ማኔጅመንት አዘርሽን ኦን አሲዩም ኤክስ ዋይ ዜድ የሚባል ካምፓኒ ኢዝ ሪዝኔብሊ ስቴትድ ነው የሚባለው። ስለዚህ ፖዚቲቭሊ ነው ፍሬምድ የተደረገው። ሊሚትድ አሹራንስ ሲሆን ደግሞ ሉክ ቤዝድ ኦን ዘ ፕሮሲጀር ፐርፎርምድ በተከናወነው ፕሮሲጀር nothing come to our attention to indicate that the management assertion on XYZ is materially misstated. XYZ management assertion materially misstated መደረጉን ለማረጋገጥ የሚያስችል ነገር አላገኘንም ነው። So negatively ነው framed የሚደረግ። Given this information, let's back to the choices. 1. Limited assurance audit is acceptable for organization of all size ይለናል። It is false. C. Limited assurance audit opinion is worded negatively. Limited assurance audit negatively ነው framed የሚደረገው. It is true. D. Analytical review is sufficient evidence for a reasonable assurance audit ይለናል. It is false. Analytical review ብቻ ለreasonable assurance audit በቂ አይደለም። So ትክክለኛ መልሳችን የሚሆነው C ነው ማለት ነው። The other question, which one is correct about the nature of cooperative organization? ስለ cooperative organization nature ትክክል የሆነው የትኛው ይለናል? A. both social and business organization ናቸው። neither business nor social ይለናል። cooperatives are pure social ይለናል። cooperatives are pure business ይለናል። የኮኦፕሬቲቭ ቢዝነሶች በነገራችን ላይ ዲፋይን ስናደርጋቸው ኮኦፕሬቲቭ ቢዝነሶች የምንላቸው ተቋማት ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። ቮለንተሪሊ ኮመን ኢኮኖሚክ፣ ሶሻል፣ ካልቸራል ኤማቸውን ጎላቸውን ሚት ለማድረግ የሚሰባሰቡበት ተቋም። ስለዚህ ፐርፐዛቸው ሞቲቫቸው ኢት ሜይ ቢ ሶሻል ሊሆን ይችላል፣ ማህበራዊ አክቲቪቲ ሊሆን ይችላል፣ ኢት ሜይ ቢ ደግሞ ቢዝነስ ሞቲቭ ሊሆን ይችላል። ሶ መልሳችን የሚሆነው ቦዝ ሶሻል ኤንድ ቢዝነስ ኦርጋናይዜሽን የሚለው መልስ ይሆናል ማለት ነው። ኦኬ ዘ አዘር ኩዌስችን አን አድቫንቴጅ ኦፍ ስታቲስቲካል ኦቨር ነን ስታቲስቲካል ሳምፕሊንግ ኢዝ ይለናል። ስታቲስቲካል ሳምፕሊንግ እንደምታውቁት ኦዲት ፕራክቲስ እናደርግ 100% ፖፑሌሽኑን መውሰድ ስለማንችል ሳምፕል መውሰድ ያስፈልጋል። ኦዲት ሳምፕሊንግ ላይ ነን ስታቲስቲካል ሳምፕሊንግ እና ስታቲስቲካል ሳምፕሊንግ ብለን እንለየዋለን። ስታቲስቲካል ሳምፕሊንግ ካለሩልን እንጠቀማለን። የኦዲተሩ ሳምፕሊንግ ሪስኩን ኳንቲፋይ ወይም ሜዥር ያደርገዋል። በት ነን ስታቲስቲካል ሳምፕሊንግ ግን ዘ ኦዲተር ዱ ኖት ኳንቲፋይ ሳምፕሊንግ ሪስክ ነው የምንለው። እንደውም ዘርዘር ስናደርገው የስታቲስቲካል ሳምፕሊንግ የራንደም ሴሌክሽን ኦፍ ሳምፕልን ይጠቀማል። የፕሮባቢሊቲ ቲዮሪን ሙሉ በሙሉ አፕላይ ያደርጋል።
ሶ የሳምፕሊንግ ቴክኒኩ ራንደም ሳምፕሊንግ ካልሆነ ፕሮባቢሊቲ ቲዮሪን ደግሞ አፕላይ የማያደርግ የሳምፕሊንግ ቴክኒክ ከሆነ ደግሞ ነን ስታቲስቲካል ሳምፕሊንግ እንለዋለን ማለት ነው። ስለዚህ ከተሰጡን አማራጮች ኤ permits use of smaller sample size than would be necessarily with non statistical sampling ነን ስታቲስቲካል ሳምፕሊንግ ልንጠቀመው ከምንችለው ዝቅተኛ ሳምፕል ሳይዝ ስታቲስቲካል ሳምፕሊንግ ሳይዝ እንድንጠቀም ይፈቅዳል ነው። allow auditors to inject subjective judgment እንዲጠቀም ደግሞ ይፈቅዳል ይላል ነው። ነን ስታቲስቲካል ሳምፕሊንግ ነው ብዙ ጊዜ ባይዘው የሳብጀክቲቭ የሆነ ጀጅመንት የመጠቀም እድሉ ከፍተኛ ነው። C is compatible with a wider variety of sample selection methods than non-statistical sampling ነው የሚለን ነው። D enables auditors to objectively measure the reliability of their sample results ለናት is true because የሳምፕሊንግ ሪስኩን ኳንቲፋይ ሜዥር ማድረግ ስለሚችል ኦዲተሩ ኦብጀክቲቭሊ ዲተርማይን ማድረግ የሚያስችለው የስታቲስቲካል ሳምፕሊንግ ቴክኒክ ነው ማለት ነው። ስለዚህ መልሳችን ዲ ነው ማለት ነው። ውድ የፊደል ቲችንግ ሚዲያ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ ጥያቄ ይሄንን ይመስል ነበር። ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮ ሌሎች እንዲደርሱ እንድታደርጉ አበረታታለሁ። ቸር ሰንብቱ።